ደናስልኝ እኔ እስካሁን ድረስ የሰማሁት በእውነቱ ይሄ ስብሰባ ዋና ዋና መሰረታዊ ሐሳቦችን የተገለጸ ይመስለኛል በጸሎትም ስም ይሁን በሌላ መንገድ የሚያስፈልጉት አንኳር ሐሳቦች ተነግረዋል ያንን እንግዲህ እኔ እንደው ላጋላምጠው ብዬ ነው ከዛ በፊት ግን የራሴን ጸሎት አለኝ የሁላችንም አምላክ ሆይ እባክህን ልዩነታችንን ጌጥ አንድነታችንን ብርታት አድርግልን እባክህን አምላካችን ልባችንን ለፍቅር እና ለስምምነት አእምሯችንን ለበጎ ሐሳብና ለቅንነት አዘጋጅልን በእውነት እንድንመራ መንፈሳዊ ወኔ ስጠን እኔ በ1996 ዓመተ ምህረት ይመስለኛል የኢትዮጵያ ኢኮኖሚስቶች ማህበር ዛሬ መኖሩን እንጃ ራዕይ 2020 በሚል አጠቃላይ ርዕስ ስብሰባ አዘጋጅቶ ነበር በዛ ስብሰባ ላይ እኔ ያቀረብኩት ጽሑፍ ውስጥ እልማለ ባቡሩ የሚል ርዕስ ሊሰጠው የሚችል የቃላት ምስል አሳይቼ ነበር ቃል በቃል ሳይሆን ያልሁት እንደሚከተለው ነው ባቡሩ ይሄዳል ተሳፋሪዎቹ በቀርከሃ የጎሳ አጥር ተለያይተው ይተራመሳሉ የባቡሩ ነጂ የተሳፋሪዎቹ ትርምስ አስፈርቶት ክላሹን ይዞ ፊቱን ወደ ተሳፋሪዎቹ አዙሮ ራሱን ይጠብቃል ባቡሩ ያለ ነጂ ይገሰግሳል ለካ ማርጀቴን ረስቼው ነበር አሁን በቅርቡ መነጽር አስፈላጊ መሆኑን ተረድቻለሁ ባቡሩ ያለ ነጂ ገሰግሳል ባቡሩ የሚገሰግስበትን አቅጣጫ ነጂው አያይም ተሳፈሮቹ ያያሉ ተሳፋሪዎቹ ባቡሩ ወደ ገደል ሲሄድ እየታያቸው ይጮሃሉ ጮሆታቸው ነጂውን ይበልጥ ያስደነብረዋል እሱ ግን ፊቱን አዙሮ ስለተቀመጠና በፍርሃት የተጠመደው በተሳፋሪዎቹ ግርግር ስለሆነ ገደሉን አያይም ባቡሩ ገደል ይገባል ዛሬ እንደ አውሮፓ አቆጣጠር 2017 ነውና ትንቢቱ መስራት አለ መስራቱን ለማየት 3 አመቶች ያህል ይቀረናል እግዚአብሔር ኢትዮጵያን ይጠብቃታል ገደሉም እንዳለ ነው በአሁኑ ጊዜ በእውነት የማሰብ ደረጃ ላይ የደረሰ ኢትዮጵያዊ ስለ ሀገሩ ታሪክና ስለ ህዝቡ ኑሮ ማሰቡ የማይቀር ነው እዚህ ከደረሰ ደግሞ ሁለት ጥያቄዎች የማይቀሩ ናቸው አንደኛ የኢትዮጵያ ህዝብ
በሀገረ መንግስት ውስጥ መኖር ከጀመረ በሺ የሚቆጠሩ የታሪክ አመታት አስቆጥሯል። ስልጣንን ለመግራት ስልጣን ለማስያዝ ስርዓት ለማስያዝ ያልቻለው እንዴት ነው? ሁለተኛ በእውቀትና በኑሮ ለመሻሻልና ከአመት ወደ አመት ወደ ከፍተኛ ደረጃ የማያድግበት ምክንያት ምንድን ነው? ወይም እንዴት ቆሞ ቀር ሆነ? እነዚህ ጥያቄዎች ከአእምሮው ያልፈለቁበትና ያላስጨነቁት ኢትዮጵያዊ ማሰብ አልጀመረም። እኔ የህይወቴ ዓላማ አድርጌ ያዝሁት ለእነዚህ ሁለት ጥያቄዎች መልሶችን ማግኘት ነበር። ነገር ግን በአጼ ኃይለ ሥላሴም ሆነ በደርግ ያገዛዝ ዘመኖች የወያኔን ፍጹም ጸረ እውቀት የሆነ አገዛዝ አላነሰውም። በአእምሮ ሥራ ተሰማርቶ የሚያውቅ ሁሉ እንደሚገነዘበው ከየፈረንጅ አገሩ የተለቃቀመውን ሥርዓተ ትምህርት እየደረቱ የልጆችን አእምሮ ማጨቅ የከፍተኛ ትምህርት ሆነ። ኢትዮጵያንና የኢትዮጵያን ነፍስ የሚነካውን ነገር ማንም ሊዳስሰው ቀርቶ ሊደርስበት የቻለ አልነበረም። የኢትዮጵያ ባህላዊ ትምህርትና የኢትዮጵያን ዘመናዊ ትምህርት እውነተኛ መልኮች እናስታውስ። ከምንኖርበት ከደሳሳ ጎጆ ወጥተን ወደ ባህላዊ ትምህርት ቤት ስንሄድ የምንማረው ውጭ በፀሐይ ላይ ወይም በዛፍ ስር ነው። ከባህላዊ ትምህርት ቤት ጎጆአችን ይሻላል። ስለዚህም ጎጆአችን ቤታችን ይናፍቀናል። ከጎጆአችን ወጥተን ወደ ዘመናዊ ትምህርት ቤት ስንደርስ ግን የምንገባው ልዩ የግንብ ቤት ውስጥ ነው። የምንቀመጠው በወንበር ላይ ነው። እዚያ ሆነን ጎጆአችን አይናፍቀንም። እንዲያውም ሳንረሳው አንቀርም። ተመልሰን ወደ ጎጃችን ባንሄድም ደስ ይለናል። አመቶች እያለፉ ሲሄዱ ጎጃችን በአካልም በመንፈስም እየራቀች ትሄዳለች። ምግባችን ይለወጣል። ልብሳችን ይለወጣል። አነጋገራችን ይለወጣል። ዛሬ የደረስንበት በቋንቋችን እናት፣ አባት፣ እህት፣ ወንድም የሚሉት ቃላት ጠፍተው በእንግሊዝኛ ቃላት የተተካበት ነው። ማዘር፣ ፋዘር፣ ሲስተር ምንትሴ ይላሉ በየመንገዱ ላይ ሽማግሌዎች ሳይቀሩ። ባጭሩ ያልሆነውን ለመሆን እንጠራለን። እንግዲህ ዘመናዊ ትምህርት የምንለው ከቤታችን ከጎጆአችንና ከቅርብ ዘመዶቻችን ከጎረቤታችን ከማህበረሰባችን እየለየን እያራቀን የትም ሳያደርሰን የተማሩ ሰዎች ያሰኘናል። አገር የሌላቸው፣ ወላጆች የሌሏቸው፣ ዘመዶች የሌሏቸው፣ ጎረቤቶችና ማህበረሰቦች የሌሏቸው የተማሩ ሰዎች። በእንደዚህ ያለው ሁኔታ የተማሩ የሚለው ሆነ ሰዎች የሚለው ቃል ጥያቄ ውስጥ ይገባል። ከመሆን ወደ መምሰል ይጠጋሉ። የተማሩ ይመስላሉ፣ ሰዎች ይመስላሉ እንጂ አይደሉም ለማለት ይቃጣናል። እናቶቻቸውና አባቶቻቸው የሞቱለትና ያወረሷቸውን ዓላማ የካዱና የከዱ ምን አገር አላቸውና ይገነባሉ? ምንስ ወገን አላቸው? ግራ ሲገባቸው በሰው አገር ተቀምጠው ልብ ወለድ የጎሳ አጥር የሚያጥሩ ናቸው። የጎሳ አጥር መቆሚያ እንደሌለው ቆም ብለው ለአንድ አፍታ ያላሰቡት ሰዎች የጎሳ ፈረስ እየጋለቡ ለስልጣን ይፎካከራሉ። ሶማሊያንና የመንን የሌሎች ብዙ አገሮችን ፍዳም አያዩም፣ አይታያቸውም። ያለፈውን መጥፎ ታሪክ ዝቃጭ ይዘው ለወደፊትም ሊቀጥሉ ይመኛሉ። እንኳን በኢትዮጵያና በኒውዮርክም ሆነ በአውስትራሊያ የኢትዮጵያ መጥፎ ታሪክ አይደገምም። የኢትዮጵያ ሕዝብ ልዩነቱን በአንድነት ቋጥሮ ጉራማይሌ መልኩን ጉራማይሌ ሁለንተናውን ጠብቆ የብዙ ሺህ ዓመታት ታሪኩን ያድሳል።
ታሪኩን ያድሳል ስንል አስቀድሞ ህዝቡ ማለት የዛሬው ትውልድ ራሱን ያድሳል ማለታችን ነው። የኢትዮጵያ ህዝብ በተለዋዋጭ ለውጥ እየተለዋወጠ ጉራማይሌ ኢትዮጵያዊነቱን ሳይለቅ በዘመናዊ የዜግነት አብሮነት ይተሳሰራል ማለት ነው። ለብዙ ሰዎች አንድነትና ልዩነት ተቃራኒ አቋሞች መስለው ይታያሉ። ነገር ግን ልዩነት ከሌለ አንድነት ምን ትርጉም አለው? አንድነት ከሌለስ ልዩነት ምን ትርጉም አለው? የዜጎችን አንድነት በጎሳ ለመበተን የሚፈልጉ ሰዎች ካለፈው በራሳቸው የስልጣን ምኞት ላይ በማተኮራቸው የጎሳ አንድነት በሚመስላቸው ውስጥ ልዩነት መኖሩን አያዩ። አንድነት እያሉ የሚጮሁትም የልዩነትን የባህሪ ደባልነት አይረዱም። የኢትዮጵያ ሕዝብ በረጅም ታሪኩ የሚያረጋግጠው ሁሌም በግፈኛ አገዛዝ ስር እየተዋረደና እየተበዘበዘ በደህነት ቢኖርም ገዢዎቹ ለክብራቸውና ለስልጣናቸው በጦርነት እያጋጠሙ ቢያጋድሉትም እርስ በርሱ እየተጋባ እና እየተዋለደ እየተዛመደ ኖሯል። ለዚህ ነው ያ ኃይለ ሥላሴን ኦሮሞነት ሳናውቅ ይኖር ነው። ለዚህ ነው በላይ ዘለቀንና ብዙዎች ሌሎችም ኦሮሞ መሆናቸውን የማናውቀው። ዛሬ ኃይለ ማርያም ደሳለኝ የመጀመሪያው ወላይታ ባለስልጣን የሚመስላቸው በአጼ ኃይለ ሥላሴ ዘመን የነበረውን እውነት ስለማያውቁ ነው። የኢትዮጵያ ሕዝብ ኢትዮጵያዊነቱን የካበው በሰውነቱ ላይ ነው። የኢትዮጵያ ሕዝብ ኢትዮጵያዊነቱን የካበው በሰውነቱ ላይ ነው። ዜግነቱን የካበው ደግሞ በኢትዮጵያዊነቱ ላይ ነው። አገዛዞች ላይተ ግዛ በሚል የግፍ አገዛዝ ፈሊጥ እንድንናናቅ ለማድረግ ሞክረዋል። በመጠኑም ተሳክቶላቸዋል። የአገዛዙ ቁንጮዎችም ቢሆኑ ስልጣናቸውን ለማጠናከር ግዛታቸውን ለማስፋት ሲሉ እርስ በርሳቸው እስከኛው ዘመን ድረስ የፖለቲካ ጋብቻ በሚባለው ይተሳሰሩ ነበር። በአጠቃላይ ኢትዮጵያ ሕዝብ የተጋባና የተዛመደ ነው። ዛሬም በአደባባይ ባዕድ እንዲባባል ከተደረገም በኋላ ዝምድናውንና ትስስሩን አላቆመም። የኢትዮጵያ ታሪክ ላይላዩንም እንኳን ስንፈትሸው ከጎሳ ይልቅ የከበደ ተጽዕኖ የነበረው ሃይማኖት ይመስለኛል። ሆኖም ሃይማኖት የኢትዮጵያን ሕዝብ የተፈለገውን ያህል ሊከፋፍል አልቻለም። ኢትዮጵያውያን በለውጥ እናምናለን። ኦሪትን ያለምንም ችግር ተቀበለን የራሳችን አድርገናል። ክርስትናን ያለምንም ችግር ተቀበለን የራሳችን አድርገናል። እስልምናን ያለምንም ችግር ተቀበለን የራሳችን አድርገናል። ሶስት ዓለም አቀፍ ሃይማኖቶች፣ ሶስቱም የኢትዮጵያ ሕዝብ ሃይማኖቶች። አብዛኛውን ጊዜ እነዚህ ሃይማኖቶች በብዙ አገሮች ሲተከሉ የብዙ ሰዎች ሕይወት ጠፍቶ የሰው ደም እንደ ጎርፍ አገሩን አከርፍቶ ነው። በኢትዮጵያ ይህ አልሆነም። ሶስቱን ሃይማኖቶች በተመለከተ ሶስቱም ተቃቅፈው የተኙበት ወሎ ነው። ወሎ የፍቅር አገር ነው። አንዱ ሃይማኖት ብቻውን ጨምድዶ ለመያዝ ሲሞክር የኢትዮጵያ ሕዝብ አይወድም። የኢትዮጵያ ሕዝብ የሚስማማው ያዝ ለቀቅ ነው። መጨነቅን አይወድም። ለየብቻ ቆራጭ ፈላጭ ለመሆን ለኦሪታውያንም ለክርስትናም ለእስልምናም አልሆነም። ሶስቱም ፈላጭ ቆራጭ ለመሆን ሞክረዋል። ሶስቱም አልተሳካላቸው። የሶስቱ ሃይማኖቶች ታሪክ ብቻ የኢትዮጵያን ሕዝብ ባህሪ፣ የኢትዮጵያን ሕዝብ ፍላጎትና የኑሮ መሰረት በሚገባ ያስተምር ነበር። ከተከታታይ ትውልዶች ውስጥ ይህንን ትምህርት የቀሰመና ለኢትዮጵያ ሕዝብ ኑሮ በመሰረተነት የተከለ ትውልድ
እስካሁን አልተፈጠረም። ያሳዝናልም ያስገርማል። የሚያሳዝነው የኢትዮጵያ ህዝብ በ3000 አመታት ታሪኩ ካለፈው እየተማረ ስህተቱን ይያረመ አለመሻሻሉ ነው። የሚገርመው ኢትዮጵያ ያንድ ፈላጭ ቆራጭ ኃይል ሀገር እንድትሆን እንደ የኢትዮጵያ ህዝብ የማይፈልግ መሆኑ በትጋትና በቆራጥነት ማሳየቱ ነው። አንዱ ሃይማኖት ጨምድዶ ሲይዘው የኢትዮጵያ ህዝብ እንደማይፈቅድ ሁሉ አንድ የግፍ አገዛዝም ጨምድዶ ሲይዘው አይወድም። የኢትዮጵያ ህዝብ ያኮርፋል፣ ቂም ይይዛል፣ አድፍጦ ምቹ ጊዜን ይጠብቃል። ጊዜው ሲደርስ አበይርስ እያለ ብዙ ጊዜ ይፈጅበት ይሆናል። ለምን? የታፈነ ህዝብ ስለሆነ መሰብሰብ አይችልም። ሐሳቡን በግልጽ መመካከር አይችልም። መደራጀት አይችልም። መታፈኑንም ለመቋቋም የኢትዮጵያ ህዝብ ዘዴ ፈጥሯል። እያንዳንዱ ሰው ለየብቻው ቂሙን ቋጥሮ ከማንም ጋር ሳይነጋገርና ሳይማከር የግፍ አገዛዙን ትንሽ መሳሪያ ይዞ ይገዘግዘዋል። አገዛዙና ህዝቡ በእልህ ተያይዘው ሳይነጋገሩ ውስጥ ውስጡን ይቋሰላሉ። ማድፈት የኢትዮጵያ ህዝብ ልዩ ባህል መሆኑን ያወቅኩት አሁን በስተርጅና ነው። ማድፈት መሆኑን ሳላውቅ የኢትዮጵያ ህዝብ በማድፈት የሰራውን አውቅ ነበር። እናንተም ታውቁታላችሁ። የናፒየር ጦር እንግሊዙ ጦር 32000 ነበረ ወደ ኢትዮጵያ ሲገባ። የቴዎድሮስ ጦር በናፒየር ግምት 7000 ብቻ ነበረ። ናፒየር 44 ዝሆኖች የዘመኑ ታንኮች ማለት ነው ነበረው። አራት ሺህ የእንግሊዝና 9000 የህንድ ወታደሮች ነበሩት። ዋናው ነገር የናፒየር ጦር ዙላ አካባቢ እንደደረሰ ደጃዝማች ካሳይ ተቀብሎ መኖና ምግብ ለማቅረብ ለናፒየር ቃል ገባለት። አካባቢው በሙሉ በጌምድርና ወሎን ጨምሮ ቴዎድሮስን ከዳው። ናፒየር ሲመጣ ያደፈጠው ሁሉ አንገቱን እያንሰራራ ቴዎድሮስን ከዳ። ቴዎድሮስም አውቆታል፣ ራሱን ገደለ። ናፒየር ከኢትዮጵያ ህዝብ ጋር እንዳልተዋጋ ያውቃል። የሸዋንም ንጉስ ሲንቁ ሲንቁ የትግሬንም ንጉስ ሲንቁ ሲንቁ ወንድ አለ ራሱ ወገድሎ ማያውቁ ተብሎ ተዘፈነለት ወደቀ። ከ125 ዓመታት ገደማ በኋላ ሻቢያና ወያኔ በሲአይኤ እርዳታ ኢትዮጵያን በወረዱ ጊዜ ወያኔ ጎጃምን በማራቶን አቋርጦ አምቦ ገባ። ከወሎ በኩል ደግሞ በመንዝ በኩል እየሮጠ አዲስ አበባ ገባ። መንግስቱ ኃይለማርያም ሐራሪ ገባ። ወያኔ ከኢትዮጵያ ህዝብ ጋር እንዳልተዋጋ ያውቃል። በ1886 የኢትዮጵያ ህዝብ ቴዎድሮስን ለናፒየር ጦር እንዳጋለጠ በ1983 መንግስቱ ኃይለማርያምን ለሻቢያና ለወያኔ አጋለጠው። የኢትዮጵያ ህዝብ ሳይወያይና ሳይማከር ሳይደራጅና ሳይታጠቅ ጊዜ ጠብቆ ግፈኛውን ያጋለጣል። በቂምና በበቀል ስሜት እየተገፋ ክፉን በክፉ የመመለስ ባህል አዳብሮ ቆይቷል። ክፉን በክፉ መመለስ ክፋትን ያራባል።
ሁልጊዜ ማንኛውም ትውልድ የሚጠላው ክፋትን ነው ግን የተፈጠረ ሆኖ የሚጠላውን ክፋት ለማጥፋት የሚጠቀመው በሌላ ክፋት ነው ክፋትን በሌላ ክፋት መበቀል ክፋትን መትከል ነው ክፋት ቂምን ይወልዳል ቂም ደግሞ ክፋትን ይወልዳል ክፋትና ቂም ሲወላለዱ ሰላም ይደፈርሳል ንብረት ይወድማል የሰው ህይወት ይጠፋል ማህበረሰቡ ቆመ ቀር ይሆናል ቆመ ቀር ማህበረሰብ መሆን ክፋትን በክፋት የመመለሱ ዋጋ ነው ስለዚህ ኢትዮጵያ ህዝብ እንዴት ቆመ ቀር ሆኖ ቀረ የሚለው ጥያቄ መልስ ያገኘለት ይመስለኛል ክፋትን በክፋት እንመልሳለን ስንል ክፋትን ያራባን ሰላምን ያጣን ቆመ ቀር በመሆን እየተቀጣን እንቀጥላለን ከማድፈት ቃር ሳንተዋወቅ በየክፍለ ሀገሩ ለመስክጥናት ሲዘዋወር ላንድ ጥያቄ ከሁሉም ዘንድ ከሁሉ ባቦር እስከወሎና እስከሸዋ የማገኘው ተመሳሳይ መልስ በጣም ያስገርመኝ ነበር በጉዳዩ ላይ ብዙ ጊዜ ተናግሬበታለሁ ጽፌበታለሁ የገበሬዎቹ ማሳዎች ትናንሽ የሚሆኑት ለምንድን ነው? ገበሬዎች ከሚያርሱት ማሳ ጨምረው ለማረስ ምን ይቸግራቸዋል? ለሚል ጥያቄ የመሬት ችግር እንዳልነበረና ከፈለጉም ሌላ ማሳ ጨምረው ማረስ እንደሚችሉ ገበሬዎቹ ይነግሩኝ ነበር። ገበሬዎቹ ጭሰኞች ከሆኑ ሌላ ማሳ በመጨመር ለባለመሬቱ የሚሰጡት ይጨምራልና መሬት ጨምሬ አላርስም ይላሉ ለባለመሬቱ ላለመስጠት አትኩሮታቸው ለባለመሬቱ በሚሰጡት ላይ እንጂ ለነሱ ለራሳቸው በሚያገኙት ላይ አልነበረም ገባር አራሾች ከሆኑ ደግሞ መሬት ጨምሬ ባርስ ጅብ ይጠራብኛል ይላሉ ብዝበዛን ለመቃወም ጭሰኛውም ሆነ ገባሩ በሙሉ ኃይሉ ለማምረት አይፈልግም በደፈጣ ላይ ነው ራሱን ቢጎዳውም በመለገም አጥቂውን ለመጉዳት ይፈልጋል በደርግ ዘመን የምታሳውሱ ሰዎች ካላችሁ የደርግ የግብር ጫና በነጋዴው ላይ በጣም በበረታበት ጊዜ ነጋዴዎች የተባበሩት መንግስታት ምግብ ለሥራ የሚለውን የሥራ ስያሜ በመቀየር ሥራ ለምግብ ብለው ሰይመውት ነበር ብዙ ሰርተው ትርፋቸው ለከፋ ግብር የሚያዳርጋቸው እንዳይሆን ዝቅተኛውን ግብር ሲከፍሉ ሰርተው ሌላውን የሥራ ጊዜ ይቀልዱበት ነበር ስለዚህ አውቆ ምርቱን የሚቀንሰው ገበሬው ብቻ ሳይሆን ነጋዴውም ነበር ማለት ነው ሳምሶን የድንኳኑን ምሰሶ ይዞ ውጽኢ ነፍሴ ምስለ ነፍሶሙ ከፍልስጤማውያን ጋር ልሙት እንዳለው ከታሪካችን የምንማር ከሆነ በሚከተሉት ሁለት ነጥቦች ላይ እናተኩር የኢትዮጵያ ሕዝብ ብዙ የግፍ አገዛዞችን ለመጣል ችሏል ወይም ለመጣል ረድቷል ነገር ግን አንድም ጊዜ አዲስ የመንግስት ስርዓትን ለመትከል አልሞከረም በሌላ አነጋገር ከታሪካችን የምንማረው አንዱ ዋናው ቁም ነገር የኢትዮጵያ ህዝብ መንቀል እንጂ መትከል የማያውቅ መሆኑን ነው እነዚህን ሁለት የታሪክ እውነቶች አረጋግጠን ከተቀበል ሁለት ጥያቄዎችን ማንሳት እንችላለን ለኢትዮጵያ ህዝብ የግፍ አገዛዝን ለመንቀል ቀላል የሆነለት እንዴት ነው? ለኢትዮጵያ ህዝብ ትክክለኛ መንግስተ ህዝብን ለመትከል ከባድ የሆነበት እንዴት ነው? ለነዚህ ሁለት ጥያቄዎች ሁላችንም የምንስማማባቸው መልሶች ያሉ ይመስለኛል። የግፍ አገዛዝን መንቀል ስንል እንዳንሳሳት እያንዳንዱን የግፍ አገዛዝ ለየብቻ ማለታችን ነው እንጂ
የግፍ አገዛዝን ሐሳብና መሰረት ከምድረ ኢትዮጵያ መንቀል ማለታችን አይደለም። ይህ ገና እስካሁንም የኢትዮጵያ ሕዝብ ያልደረሰበት ያስተሳሰብ ደረጃ ነው። አሁን የምንነጋገረው የኢትዮጵያ ሕዝብ ባንድ በተወሰነ ዘመን የሚያውቀውን የግፍ አገዛዝ ለመንቀል የሚያደርገውን ጥረት ነው። መንቀሉ ቀላል የሚሆነው ብዙ የወደፊት ባለተራ ግፈኞች ሰይፋቸውን መዘው ጦራቸውን ስለውና አሰፍስፈው ተራቸውን የሚጠብቁ ሲኖሩ ወይም የማይቻል የውጭ ኃይል ገፍትሮ ሲመጣ ነው። እንዲህ ባለው ጊዜ የኢትዮጵያ ሕዝብ ቂሙን ለመበቀል አጃቢ ሆኖ ነቃዩን ይረዳል። ግፈኛውን ለመንቀል የተሰለፈው ኃይል ወገን ነው ወይስ ባዕድ ነው የሚል ጥያቄ አይነሳም። ምን ጊዜም ቢሆን ባዕድ ግፈኛው ነው። የኢትዮጵያ ሕዝብ በግፈኛው ላይ ይለግምበታል። እዚህ ጋር አንድ ልዩ የሆነ ነገር አለና እንደው ኃይል ወገንና ባዕድ አይለይም የሚለው ነገር ሁሌም እውነት አይደለም። አንድ አትሊስት እውነት አውቃለሁኝ። አንድ ኢያሱ ልጅ ዮሐንስ ኢያሱ በወሎ አርበኛ ሆኖ በሚዋጋበት ጊዜ ኢጣሊያኖች ይልኩበት ነበር። እኛ ምንዋጋው ካንተ ጋር አይደለም ካባተ ገዳይ ጋር ነው ምንዋጋው። ለኛ ገባና እናነግሳለን እያሉ ይልኩበት ነበር። ይሄንን እውነተኛ ታሪክ ነው የነገሩኝ። አቶ ስዩም ያቆብ የሚባሉ ትምህርት ሚኒስቴር ነበሩ። አንድ 2 ሜትር ሰውዬ የአጋሜ ሰው ናቸው። እሳቸው ናቸው የነገሩኝ። ያዩት ነው። በእሳቸው ለጣሊያን ጻፊ ነበሩ። ዮሐንስ ኢያሱ ሲመልስ ምን ይላል? እኔ እናንተን የምዋጋችሁ የኃይለ ሥላሴ ጠላት ናችሁ ብዬ አይደለም። እኔ እናንተን የምዋጋችሁ የኢትዮጵያ ጠላት ናችሁ። እያለ ነበር። ስለዚህ ነበሩ አንዳንድ ሰዎች ይመስለኛል እንደዚህ አይነት ልዩ ሐሳብ ነበራቸው። ይሄ ሰውዬ እንዴት እንደሞተ መጣቁ ሰዎች ኖራላችሁ የሚያሳዝን ነው። መለገም ማንንም የማያውቀው የኢትዮጵያ ሕዝብ ኃይለኛ መሳሪያ ነው። ከመሰማቸው አንዳንድ ነገሮች በኢትዮጵያ የሚሰሩ የቻይና ሰዎች ይሄንን የኢትዮጵያ ሕዝብ የምስጢር መሳሪያ ያወቁት ይመስላል። የፈረንጆች መለገም በድርጅት ነው። የኢትዮጵያውያን መለገም ግን ለየብቻና በምስጢር ነው። ሳይታወቅበት የኢትዮጵያ ሕዝብ የሚያዳክመውን ያዳክማል፣ የሚያደህየውን ያደህያል። የእሱ ድካምና የእሱ መደህየት ከግፈኛው ብርታትና ከግፈኛው ሀብታምነት ጋር ዝምድና እንዳለው የተያያዘ እንደሆነ ያውቃል። ቀኑ ሲደርስ አምባ ይፈርስ ነውና ተፎካካሪዎች ሲነሱ ያን ጊዜ የግፈኛው ሀብት ሲሟጠጥና ጉልበቱ ሲብረከረክ የኢትዮጵያ ሕዝብ ወሳኝነቱን ያረጋግጣል። የመጀመሪያውን ጥያቄ ለመመለስ ብዙም ወደ ኋላ ሳንሄድ ባለፉት 50 ዓመታት ውስጥ መጀመሪያ የኃይለ ሥላሴን ያገዛዝ ሥርዓት ለመንቀል በሁለተኛ የደርግን የኮሚኒስት የተባለ ሥርዓት ለመንቀል የተረባረበውን ኃይል ስናስብ የነበረውን የግፍ ሥርዓት ለመንቀል ብቁ ነበር። ሁለቱንም ጊዜ ለመንቀል የተከማቸው ቂም ብዙ ነበር። እያንዳንዱ ሰው የተፈጸመበትን በደልና ግፍ እያሰበ እሱ አንዳችም ነገር ባያደርግም ግፈኛው ሲወርድ ማየቱ ብቻ ልዩ ደስታ እየሰጠው አጃቢ መሆኑን በመሆን ይሳተፋል።
አለቃ ያሉ ተምሩ ባንዴ አማርኛ ቅኔ ይቺ ሀገር ከፉናት ብለዋል። ኢትዮጵያ ግፍን አይረሳም። የመበቀል ስሜቱ ጠንካራ ከመሆኑ የተነሳ ወደ ክፋት ይመራዋል። የደረሰበትን ግፍ ሌላ ግፍ በመፈጸም ይበቀላል። እንዲሁም ያደረገ ግፍን ለሚቀጥለው ትውልድ ያስተላልፋል። ክፋቱ ይሄ ነው። ስለ ሁለተኛው ጥያቄ ታሪካችን የሚያሳየው መንግስተ ህዝብ የመትከሉ ዓላማ ባለቤት እንዳልነበረውና አሁንም እንደሌለው ነው። የኢትዮጵያ ህዝብ በመጀመሪያ ክፉን በክፉ የመመለስን ባህል ከልቡ መንቀልና በቂ መመራትን ማቆም አለበት። ያለፈውን ግፍና ቂም ይዞ ወደፊት ወደ ተሻለ ሁኔታ ውስጥ እንደማይገባ ተረድቶ አይነ ልቦናውንና አእምሮውን በወደፊቱ ኑሮው ላይ ቢያተኩር ግፍን ከስሩ ነቅሎ የህዝብ መንግስት ለመመስረት ይችላል። መንቀልን ቀላል የሚያደርገው የቂም ግፊት ነው፣ የክፋት ስሜት ነው። መትከልን ከኋላው የሚገፋው ስሜት የለም። ለመትከል የሚያስፈልገው ለወደፊቱ ኑሮ የተሻለውን ሁሉ ማሰብና መመኘት ነው። የኢትዮጵያ ህዝብ የክፋትን የቂምንና የበቀልን መንገድ ትቶ የግለኛነት ምስጢርን ትቶ ችግሩን ሁሉ በአደባባይና በግልጽ መወያየት በህብረት የመወሰን ችሎታውን በማዳበር ቢጠግነው ይረዳዋል። ለዚህ ምቹ ሁኔታ ራሱ የሚፈጥርበት ዘዴ የህብረቱ ዋና ፍሬ ሆኖ የሚከተለውን የትክክለኛ መንግስት ምሰሶዎች ለመትከል የሚቻል ይሆናል። አንዱ ምሰሶ የምለው ነጻነት ነው። ማለት ማንም ሰው የሌላውን ሰው መብት እስካልጎዳ ድረስ የፈቀደውን ነገር ለመናገር የፈለገውን ነገር ለማድረግ በፈለገው ሙያ ወይም ስራ ለመሰማራት በፈለገው አይነት ማህበር ለመደራጀት እንደ ልቡ ቁጣውን በሰላማዊ መንገድ ለመግለጽ መንግስትን ለመሰየምና ለመሻር የግለሰብንም ሆነ የህዝብን ችሎታ የሚገልጽ ነው። ሁለተኛ እኩልነት ማለት የኢትዮጵያን ዜጎች ሁሉ በአንድ ላይ የሚመድብና በአንድ ተርታ የሚያቆም በምንም አይነት ምክንያት ያልተዛነፉና የማይበላለጡ መብቶችን የሚያጎናጽፍና በምንም አይነት ምክንያት ያልተዛነፉና የማይበላለጡ ግዴታዎች ያሏቸው የሀገሩ ባለቤቶች እንዲሆኑ ማረጋገጥ ነው። ሶስተኛ ህጋዊ ስርዓት አንድነት የልዩነት መሳሪያ ነው። በህጋራዊ ስርዓት የልዩነት መሳሪያው ጉልበት ነው። ከህጋራዊ ተሻግሮ የወጣ ማህበረሰብ ደግሞ በግለሰቦችም ይሁን በማህበሮች መካከል ያለውንና የሚፈጠረውን ልዩነት ለማስተዳደር ህጋዊ ስርዓት በግድ አስፈላጊ ይሆናል። ሰዎች በጉልበታቸው ወይም በሀብታቸው ተመክተው በሰዎች ላይ የበላይነት ለመመስረት እንዳይችሉ ህጋዊ ስርዓት ያግዳቸዋል። ማንም ሰው ወይም ዜጋ በምንም ምክንያት በህግ ፊት ከሌሎች ዜጎች ሳይበልጥ እኩል ይሆናል። ህጋዊ ስርዓት ባለበት ዜጎች ሁሉ በህግ ለህግ ይገዛሉ እንጂ ለሰው የማይገዙ እንዲሆኑ ህግ ይጠብቃቸዋል። በኢትዮጵያ ውስጥም ሆነ በውጭ አገሮች ብልጭ ድርግም እያለ የሚታየው የኢትዮጵያ ሳይሆን የኢትዮጵያውያን ዓላማ በሁለት የተለያዩ ኃይሎች ቁጥጥር ስር ያለ ነው። በአሁኑ ጊዜ ሳይታለም የተፈታ ነው። በሀገር ውስጥ ያለውን ወያኔ ይቆጣጠረዋል። የብልጭ ታው ባይሆንም የድርግም ታው ባለቤት ወያኔ ነው። ከሀገር ውጭ የሚታዩት ብልጭ ድርግሞች የሚዘወሩት በፍቅረ ነዋይና በፍቅረ ስልጣን ነው። እኔ በዚህ አምናለሁ። እነሱ ካልገቡበት የሌላው እንዳይሰምር እያሉ የሚፎካከሩ ቡድኖች ዛሬም አሉ። በዚያ ላይ የፈረንጅ ሀገር የኑሮ ጣጣ
ጠገብነ አያቀም ስለዚህ ልክ በአገር ውስጥ ወያኔ ስልጣኑን ሀብቱን በመቆጣጠር ህዝብን ለመቆጣጠር እንደሚሞክረው በውጭም ስልጣንን ሀብቱን ለመቆጣጠር በመሞከር በስደተኛው ላይ ተጽዕኖ ይደረጋል በአገር ውስጥም ሆነ በውጭ አገር ንቅናቄዎች ብልጭ ድርግም የሚሉት የሚሉበት ምክንያት ይሄው ይመስለኛል ነጻነት እኩልነትና ህጋዊ ስርዓት ባህል ሰፈኑበት ማህበረሰብ ውስጥ ለሀገርና ለህዝብ የወደፊቱን እቅድ የሚቀርጸው ማን ነው ከዚህ ጥያቄ የምናገኘው ፍንጭ ሰላም ነጻነት እኩልነትና ህጋዊ ስርዓት የማህበረሰቡ እሾህ የሌለበት ምንጣፍ ሆነው ህዝቡ እየሳቀ እንደ ልቡ ሲንከባለልባቸው አይተን ካላረጋገጥን የወደፊቱን ቤታችንን ለመካብ መጀመር የምንችል አይመስለኝም። ምንጣፉ ከእሾህ ጸድቶ እንደ ልብ የሚያንከባልል የመሆን ያህል ምንጣፉ ላይ የሚንከባለሉትም ሰዎች መጽዳት ያስፈልጋቸዋል። የወደፊቱን ለመገንባት የተሰለፉ ሰዎች ባለፉ ዘመናት ከያለበት በውድም በግድም የለቃቀሙትን የሙኞትና የክፋት ሸክሞች ማራገፍና አእምሯቸውን ህሊናቸውን ማጽዳት ግዴታቸው ይሆናል ብዬ አምናለሁ። ትልቁ ፈተና ያለው እዚህ ላይ ነው። መድረኩ ላይ አዲስ ምንጣፍ የሚዘረጉትና የህዝቡን የክፋት ሸክሞች ለማራገፍ የሚያግዙት እነማን ናቸው? ለዚህ ተግባር ብቃቱ ያላቸው ኢትዮጵያውያን አሉ። እነዚህን ኢትዮጵያውያን ከያለበት አድኖ ማግኘት ከባድ ስራ ይሆናል። ነገር ግን ያንዳንዳችን ከዛሬ ወደ ነገ የሚያሸጋግረው ድልድይ ላይ ሆነን አእምሯችንን ለመሳልና ህሊናችንን ለማጽዳት በመዘጋጀት ከባዱን ተግባር በአንዳንድ ጥያቄዎች ልናቀለው እንችላለን። እንለለፈውና እነዚህ ጥያቄዎች በጣም አጠቃላይ ናቸው። ሲዘረዘሩ ብዙ ነገሮችን ያወጣሉ። ፍሬ ነገሩ ተደጋግሞ እንደታየው ፈረንጆች እንደሚሉት The road to hell is paved with good intentions እንዳይሆንብን ለማሳሰብ ነው። ጥሩ ማሰብ መልካም ነው። ግን ጥሩ መስራት እንደሚበልጥ አያጠራጥርም። ጥሩ መስራት ከራስ አልፎ ለሀገርና ለወገን ሲሆን ደግሞ ከሁሉም የበለጠ ነው። ብዙዎቻችን ወያኔም ጭምር ፈረንጆች ሙሉ ዓለም ምለው ግሎባላይዜሽን ነው። በሚሉት አዲስ ፈሊጣቸው እየታለልን ነው። የራሳችን ጎጆ ሳንጠግን ሙሉ ዓለም ውስጥ መግባት እንደ ወያኔ ሰማይ ጠቀስ ህንጻዎች ቢሰራም ህዝብን አደህቶ የሚከብረው ሌላ ነው። በሙሉ ዓለም ለሌላው የሚከብረው የሀገሩን ባለቤት አራቅቶ ነው። በሙሉ ዓለም የሀገሩ ባለቤት ጉልበቱን ለባርነት መሬቱን ለጨረታ አስረክቦ አገር አልባ ወገን አልባ ባይተዋር ሆኖ ነው። በሙሉ ዓለም ሀብታሞቹ የትኛውም አገር ባለቤት ሲሆኑ ደሃዎቹ አገራቸውንም የሚያጡበት ሁኔታ ነው። ነገር ግን አንድ ቀን የባሪያዎች ነጻነት ሳይታወጅ ይፈነዳል። ዛሬ ትርፍራፊ ያዙ የባሪያዎች አለቃ በመሆን የደላቸው ሰዎች ያኔ መሬት ተከፍታ በዋጠችኝ ይላሉ። ከዚህ ህዝባዊ መቅሰፍት መዳን የሚቻለው ዛሬ ነው። የኛ ትልንሽ ዓለም ጠፍታ ሙሉ ዓለም አትለማለም። ወደ ኋላ ያዩ ወደፊት መሄድ አይቻልም። ልብ በትናንቱ የጥላቻ ስሜት ተቀስፎ አእምሮ እንዴት ብሎ የነገውን ተስፋ ይወጥናል? ስሜትን ቀስፎ ያዘውና ከወደ ኋላ ጎልቶ የሚታየው በቀል ነው፣ ጥፋት ነው፣ ድብድብ ነው። ይህንን የተፈጥሮ የእንስሳ ስሜት መቆጣጠር ሳይቻል በምን ኃይል እንዴት ተብሎ ወደፊት ለማየትና ልማትና እድገትን ማሰብ ይቻላል?
ወደ ኋላ ማየት ቆሞ ለመቅረት መወሰን ነው። ወደፊት ማየት ለመገንባት ነው። ለውጥን ፈልጎ ቂምን ለመበቀል መሰማራት ከታሪክ አለመማር ነው። ዛሬ በየቤቱ በሹክሹክታ የሚወራ የኢትዮጵያ ጉዳይ አለ። የትግሬዎች ጉዳይ ትግሬዎች ለብቻቸው እንደ ግል ጉዳያቸው አድርገው በሹክሹክታ ያወሩታል። ትግሬ ያልሆኑ ኢትዮጵያውያንም በሹክሹክታ ስለ ትግሬዎች ያወራሉ። ለምንድን ነው ይህንን ብሔራዊ ጉዳይ በግልጽና በአደባባይ የማንወያይበት? ምክንያቱ ግልጽ ነው። በሁለቱም በኩል በትግሬዎቹም ሆነ ትግሬ ባልሆኑት በኩል ሸር ስላለ ነው። ያልጸዳ አስተሳሰብና ያልጸዳ መንፈስ ስላለ ነው። በሁለቱም በኩል ልዩነትን የበላይነት መሰላል በማድረግ ለመጠቀም ነው። በሁለቱም በኩል ልዩነትን የበላይነት መሰላል በማድረግ ሌላውን ለማጥቃት ነው። በሁለቱም በኩል ምንም አይነት የበላይነት መሰላል ዘለቄታ እንደሌለውና ሁሉንም በአፍጢሙ እንደሚደፋው ያለፉት 40 ዓመት አስተምሯል። ዋናው ከታሪካችን የምናገኘው ትምህርት ያንዳንዳችን ራሳችንን ለማሸነፍ መወሰንን ነው። ያንዳንዳችን ራሳችንን ለእውነት፣ ለፍት፣ ለነጻነት፣ ለእኩልነትና ለአብሮነት ማስገዛትን ነው። በግልጽነትና በመወያየት በመተሳሰብና በመተባበር የሚገኘውን ጥቅም የዕለት ድግምት አድርገን ለልጆቻችንና ለልጆቻችን ማስተላለፍ ይጠበቅብናል። በታሪካችን የምንቆጭበትን ሁሉ እኛና የሚቀጥሉት ትውልዶች እንዳይደግሙት ሁልጊዜ ወደ ኋላ እያየን ከመቆጨትና ከንፈርን ከመንከርስ እንዳን። የወደፊት ኢትዮጵያን የምንገነባው በጠብ ሳይሆን በስምምነት፣ በንትርክ ሳይሆን በውይይት፣ በጉልበት ሳይሆን በብልሃት፣ በጮሌነት ሳይሆን በእውቀት፣ በስሜት ሳይሆን በሐሳብ እየተሞራረድን ነው። የወደፊት ኢትዮጵያን የምንገነባው አብረን የምንኖርበትና አብረን የምናድግበት የጋራ ማህበረሰብ ለመፍጠርና ለመቅረስ ክፋትን በክፋት ከመመለስ ጋር በሐልዮም በገብርም سنለያየ ነው። የወደፊት ኢትዮጵያን የምንገነባው አንድ በመሆን አይደለም፣ በመለያየትም አይደለም። ልዩነታችንን በአንድነት አቅልበን በጋራ ስምምነት سنናስራቸው። የወደፊት ኢትዮጵያን የምንገነባው በአብሮነት ላይ በተመረጋ ጥር ውስጥ ሆነን እጅ ለእጅ ተያይዘን በልበ ሙሉ ነጻነት በፈረጠመ ወኔ ኢትዮጵያን የጀግኖች ሀገር የነጻ ሰዎች ምድር ስናደርጋት ነው። ይሄ እዚህ ሀገር ያለው የእናንተ ናሽናል አንተም ነው እንደዚህ የሚለው the land of the free ነው። ያንን ስናደርግ ነው ኢትዮጵያን ልናደርጋት እንችላለን። ቂምና ክፋትን በክፋት መመለስ ካለንበት እንዳንነቃነቅ እንዲያውም ወደ ሆነ እንድንመለስ ያደርገናል። የጥፋት ምሳሌ በዙሪያችን ሞልቷል። የዛሬ 60 ዓመት ግድም ሊባኖስ ፈራርሳ እስከዛሬ ምድሩን መልኳን አልመለሰችም። ዛሬ ደግሞ አፍጋኒስታን፣ ፓኪስታን፣ ኢራቅ፣ ሶሪያ፣ የመንና ሶማሊያ እየፈራረሱን እነዚህ ሀገሮች ሁሉ ኢትዮጵያን ለመገነጣጠል ለብዙ ዘመናት አስተዋጽኦ ያደረጉ ናቸው። ሱዳንና ሶማሊያም በዚሁ ተግባር ተሰማርተው ነበር። የኢትዮጵያ አምላክ ለኢትዮጵያ ያሰቡትን እያጠፈ ለነሱ ሰጣቸው። ከጥንት ጀምሮ ኢትዮጵያ የእግዚአብሔር ሀገር ነች። በፈሪሃ እግዚአብሔር የሚያምኑ የሽማግሌዎች የሰላምና የርቅ ሰዎች አገር ነች።
زاری چوپیان ازوات نالم ازم میاسف استفوت گلبت نیوچ گرم سوچ لب باچو بگذار برای تشنفو کانجاب و بات کفو یار سبز سلکیت اندیاتات گذار بیردن لب باچو بر بریت لچ ارلم باچو آم رو اچو لشگت باچو میراتو نیلاکل لچو ولایت چاچن አብረው ኖረዋል በየቤተ ክርስቲያኑ እኔ ስባከሬ እንኳን ሰው ወፋለም ዳለው ንምጹ የለም እንጂ እያሉ በእምነት ዘምረዋል እኛም እኔ ስባከሬ እንኳን ሰው ወፋለም ዳለው ብለን እየዘመርን መቀጠል አለብን Yeah, it's the link.